ኢትዮጵ ሲዬ እንግዲህ ለአንድ ወር ያህል የአባከስ ትምህርት ሰጥተናል። ባለፈው ሳምንት አጠቃለናል። በሶስት ትምህርት ቤቶች ነበረ ስናስተምር የነበረው፣ በየካባዱ ቅዱስ ሚካኤል ትምህርት ቤት፣ 22 ደግሞ ምስራቅ ድል ትምህርት ቤት፣ እንዲሁም ደግሞ ጀሙ አካባቢ ደግሞ አባይ ትምህርት ቤት ነበረ። ስለዚህ በደማቁ ለልጆች ሰርተፍኬት ሰጥተን በጣም ጥሩ ጊዜ አሳልፈን ለቀጣይ ደግሞ እንዴት መስራት አለብን የሚለውን ከልጆችም ከወላጆችም ጋር ተገናኝተን አውርተን ተለያይተናል። ይቀጥላል። በነገራችን ላይ ትምህርቱ አዲስ ዓመት በኋላም ይቀጥላል። ሌላው ምንድን ነው፣ በጣም ብዙ ወላጆች ማመላለስ ያልቻሉ ወላጆች ምንድን ያደረጉት፣ ጎረቤታሞች በጋራ ሆነው ልጆቻቸውን አንድ ቤት ውስጥ ሲያስተምሩ ነበር። እኛ ደግሞ በአባከስ በደንብ የሰለጠነ መምህር በየቤታችሁ እንልካለን። በተለይ ደግሞ ከመስከረም በኋላ ልጆቻችሁ እንዲታገዙ የምትፈልጉ ከሆነ ሂሳብ ትምህርታቸው ላይ ጥሩ ውጤት እንዲያመጡ፣ ይህ ብቻ ሳይሆን ደግሞ በአባከሱም ሰርተው በሌላውም ትምህርት ጥሩ ውጤት እንዲያመጡ የምትፈልጉ ከሆነ በየቤታችሁ ልንልካቸው የምንችላቸው መምህራኖች አዘጋጅተናል። በጣም በቂ ችሎታ ያላቸው በስነ ምግባር የታነጹ መምህራኖች አሉንና ጎላጉል ህንፃ 5ኛ ፎቅ 12 ቁጥር በመምጣት 22 አካባቢ ስለ ጉዳዩ በቂ መረጃ ማግኘት ትችላላችሁ። ባለፈው ግን ያስተማርናቸው ልጆች አሉና ኢትዮጵስዬ፣ አንዱ ቤት እንገናኛለን፣ ግን በጣም ብዙ ቤቶች ሄደን እያስተማርን ነው። እስኪ ባለፈው ሄጄ የነበረበት ቤት የነበረንን ቆይታ እንከታተላለን። ግን ኢትዮጵስዬ አንድ ነገር ቃል አስገብተውኛል። ምን እንዳሉኝ ታውቂያለሽ? እኛ ጎበዝ ከሆንን እንግዲህ ሌሎቹ በየትምህርት ቤቱ ኢትዮጵስን ወስደሻል፣ ግን እኛ በጣም እየሰራን ነው እና ኢትዮጵስን ለምን እዚህ ቤት አታመጭልንም ሲሉኝ፣ እኔ ደግሞ ኢትዮጵስ እምቢ አትለኝም ብዬ ቃል ገባሁ። ትሄጂልኛለሽ ኢትዮጵስዬ? አባከስ ላይ ጎበዝ ለሆነ ተማሪ እመጣን፣ በየቤታችሁ እመጣን። ግን አባከስ ላይ ጎበዝ መሆን አለባችሁ፣ ሂሳብ ትምህርት ላይ ጎበዝ መሆን አለባችሁ። በዛ ላይ ደግሞ አዲስ ዓመት እየመጣ ስለሆነ ለትምህርታችሁ እንደተነቃቃችሁ ነው የሚያሳዩ አይደል እንዴ? አዎ፣ በጣም ተነቃቅተዋል። ስለዚህ ኢትዮጵስ ቃል ገብታልኛለች። አሁን ከዚህ ቀጥሎ የምናቀርባቸው ልጆች አሉ። ኢትዮጵስን ደግሞ በሚቀጥለው ጊዜ ይዤላቸው ሄዳለሁ። ከእነሱ ጋር የነበረን ቆይታ ምን ይመስላል የሚለውን ግን ከዚህ ቀጥሎ እንከታተል። ዛሬ የምንገኘው በጣም ጎበዝ በሆኑ ሶስት ልጆች ቤት ውስጥ ነው። ማን ነው ስምሽ? እኔ ስሜ አብሳላት ብሩክ። አብሳላት ብሩክ። ማን ነው ስምሽ? ዮሐና ሰለሞን። ዮሐና ሰለሞን። ይዲዲያ ሰለሞን። ይዲዲያ ሰለሞን። በጣም ነው ደስ ያለኝ። እስኪ ይዲዲያ፣ እንዴት ነው እስኪ ትምህርቱ? አባከስ ከዚህ ቀደም ታውቂው ነበር? እስኪ ንገሪኝ። መጀመሪያ አላውቀውም ነበር። ኢትዮጵስ ላይ ነበረ ሳይ እንትን እሱን ሳይ ነው እንጂ አባከስን ያወቅሁት አላውቀውም ነበር። ኢትዮጵስ ላይ ሳያው ከባድ መሰለኝ። አንግስ ቀላል መጀመሪያ ኢትዮጵስ ላይ ሳያው በጣም በጣም በፍጥነት እየሄዱ በጣም ከብዶን ነበር፣ ግን አሁን እየሰራ ስለሆነ አልከበደኝም። አልከበደሽም? ስታዩ ግን ከባድ መስሎሽ ነበር። እሺ፣ ስታውቂው ግን እንዴት ሆነ? ጥሩ። ወደድሽው? ቀላል ነው። እስቲ መቼ መቼ ነው ልምምድ የምታደርጊው? መቼ? ማክሰኞ። ዮሐናዬ ስንት ዓመትሽ ነው? ስድስት ዓመትሽ ነው። ዮሐና ግን ስንተኛ ክፍል ነው የምትገቢያው? መስከረም ላይ አንደኛ ክፍል። ትንሽ አልከበደሽም አባከሱ? አልከበደኝም። እስቲ ከበደሽን ጥያቄ አሳይኝ። የትኛው ነው ያንቺ ያልመለሽው?
ስድስተኛው ነው? እሺ ጥያቄውን እንስራ። ስንት ነው የሚለው? 669 669 ሲቀነስ ስንት ነው የሚለው? ሲቀነስ 5 እስቲ አሁን 669 ጻፍኩኝ። አምስትን እስኪ ልቀንሳት። የት አለች አምስት? የት አለች? እሺ ጎበዝ፣ አምስትን ቀንሽ። ከዛ 3ን ቀንሺ። 3 እቺኛ 3ን ለመቀነስ የሚቀነስ 3 የለንም አይደለ? ስለዚህ ምን እናደርጋለን? አምስት ወደ ላይ እናደርግና ሁለት እንደምራለን። ሁለት እንደምራለን። ልክ ናት። እሺ ከዛ በኋላ 7ን ለመቀነስ ደግሞ ቀላል ነው አይደለ? ምን እና ምን እንቀንሳለሁ? እቺንና እቺ። አጨብጭቡላ። ለምን የጥያቄ ምልክት አረክሽበት ታዲያ? የአመቱ የሂሳብ ሰው በነገራችን ላይ ሁሉም ልጅ አሸናፊ ነው። ምክንያቱም ሁሉም ልጅ አባከስ ወዶ ሲሰራ፣ ሂሳብን ሲሰራ፣ ልምምድ ሲያደርግ፣ በተለይ አሁን ስልክ ላይ ጌም የሚጫወቱ ልጆች አሉ ረጅም ሰዓት፣ እኔ ማጥናት አልፈልግም፣ እኔ በቃ ጌም ነው የምፈልገው የሚሉ ልጆች ከዛ ወጥተው ሂሳብን የሚሰሩ ከሆነ፣ ስዕል የሚሰሩ ከሆነ፣ የተለያዩ በቃ አይምሯቸውን ሊያሳድግ የሚችል ነገር የሚያደርጉ ከሆነ ቤተሰቦቻቸው ፈቅደውላቸው ምን ይሆናል? እነሱ አሸናፊዎች ናቸው አይደለ? ሂሳብ ላይ ደግሞ ትኩረት አድርገን አባከስ ካለን በአባከስ አባከስ የሌለን ደግሞ ሁሉ ጊዜ ሂሳብ አይጠናም፣ ልምምድ ነው የሚደረገው። ልምምድ የምናደርግ ከሆነ አሸናፊ እንሆናለን። ስለዚህ እናንተ ለእኔ አሸናፊዎች ናችሁ። እሺ አጨብጭቡ ለራሳችሁ። ሰላም ልጆች፣ እንዴት ናችሁ? እግዚአብሔር ይመስገን። በጣም ጥሩ። እኔ መምህር ቢኒያም እባላለሁ። እናንተ ልትተዋወቃችሁ? አዎ። እሺ ማን ነው ስምሽ? ስሜ ዲዲያ ሰለሞን ይባላል። እሺ ያንቺስ? ስሜ ዮሐናስ ሰለሞን ይባላል። በጣም ጥሩ። ያንቺስ? አብሳላ ብሩክ። በጣም ጥሩ። የዲዲያ ዮሐናና አብሳላት ናችሁ። ዛሬ የመጣሁት ለምን መሰላችሁ? ትገምታላችሁ? አዎ። እሺ ለምን ይመስላችኋል? ፈተና አልሰጠን። መምህር ነግሯቸዋል ማለት ነው። በጣም ጥሩ። ዛሬ ፈተና ልፈትናችሁ ነው የመጣሁት። ምን ያህል አባከሱን እንዳወቃችሁት፣ እየሰለጠናችሁ ያላችሁት አባከስ ላይ ምን ያህል ልምምድ እንዳደረጋችሁ፣ ምን ያህል እንደገባችሁ ለማወቅ ነው። ምን ምን ተምራችኋል እስካሁን በአባከሱ? እስካሁን አምስት ሙያ ስራ ሙያ የሌለው መደመርና መቀነስ ተምረናል። አምስት ሙያ ተምረናል። አስር ሙያ ተምረናል። በጣም ጥሩ ነው። በአባከሱ ቁጥር ማንበብና መጻፍም ተምራችኋል መጀመሪያ ላይ። በጣም ጥሩ ነው። ስለዚህ እናንተ እስካሁን ድረስ ምን ያህል እንደምታስታውሱት የሚመዝን ጥያቄ አምጥቼላችኋለሁ። እርግጠኛ ነኝ ትሰሩታላችሁ። ዝግጁ ናችሁ ፈተናው ለመፈተን? ዝግጁ ናችሁ? አዎ። ዮሐና ዝግጁ ነሽ? አዎ። የዲዲያስ? አዎ። አብሳለን? አዎ። በጣም ጥሩ፣ በጣም ጥሩ። ስለዚህ እርሳሳችሁን አዘጋጁ። ዮሐናስ? ሳይንቲስት። ዲዲያስ? ዶክተር። እሺ በጣም ነው የማመሰግነው። እዚህ የቤት ድረስ እንግዲህ አሁን የምትመለከቷቸው ልጆች ቤት ድረስ አስተማሪ ልከን፣ በጣም ጎበዝ አስተማሪ። አስተማሪያችሁ እንዴት ነው? ጎበዝ ነው? በጣም ጎበዝ። በጥሩ ሁኔታ ነው የሚያስረዳችሁ። ታዲያ አስተማሪያችሁ ማመስገን የለባችሁ? እናመሰግናለን። እንግዲህ ቤት ውስጥ የሚማሩ ልጆች ናቸው። ቤት ውስጥ ትምህርት ስንሰጥ መተን ደግሞ ምን ደረጃ ላይ እንደደረሱ እንጎበኛቸዋለን። መጎብኘት ብቻ ሳይሆን ፈተና እንሰጣቸዋለን። ፈተናቸውን እያየሁት ነው።
እንግዲህ ደግመን ስንሰራው በትክክል ሰርተዋል። በሚቀጥለው የፈተናችሁ ጊዜ ይመጣለሁ። በሚቀጥለው የፈተናችሁ ጊዜ ስመጣ ከማን ጋር እንድመጣ ነው የምትፈልጉት? ከኢትዮጵያ። ኢትዮጵያን ይዣት ልምጣ? ግን ኢትዮጵያን ይዣት እንድመጣ እናንተ በደንብ ልምምድ አድርጉ። ስለዚህ አስተማሪያችሁ ልጠይቀዋለሁ። ጥሩ ውጤት እንዳመጣችሁ ከነገረኝ በሚቀጥለው እናንተ ጋር ቃል ገባለሁ፣ ኢትዮጵያን ይዣት እመጣለሁ። አብሳላት፣ ዮሐና፣ ይዲዲያ በጣም ጎበዞች ናችሁ፣ በርቱ። ከአንድ ሳምንት እና ከሁለት ሳምንት በኋላ ወይም ሰርተፍኬታችሁ ልንሰጣችሁ ስንመጣ ኢትዮጵያን ይዣት እመጣለሁ። ግን ያኔ ጥሩ ውጤት አምጥታችሁ እንደምትጠብቁኝ ተስፋ አደርጋለሁ። አመጣለሁ። እሺ፣ አመሰግናለሁ። በጣም ነው የምወዳችሁ።